ሰላም እንዴት አላችሁ ተመልካቾቼ? እንዴት ከረማችኋል? እንዴት ሰንብታችኋል? እኔ አለሁ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ጎመን በድንች ይዤላችሁ የመጣሁት እንዴት ነው የሚሰራ የሚለው ነገር አለን ያለን፣ አብራችሁኝ ነው ስራዬን። እንግዲህ ሳቱን ለኩሼ ዘይት በድስት ላይ በማድረግ ጀምራለሁ። ይበቃናል ይህን የሚያክል ዘይት። ከዛ በማስከተል ሽንኩርቱን አዘጋጃለሁ። ከዛ ዘይት ሲግል እንደዚህ ሽንኩርት እንጨምራለን። ከዛ ሽንኩርቱ ደግሞ እስከሚቆላ ድረስ ነጭ ሽንኩርታችን እናዘጋጃለን። ነጭ ሽንኩርቱ ብዙ ጊዜ እንደዚህ በመሃል ከፍለን እንደዚህ አስደግፈን ብንከትፍ ቆንጆ ነው። ምክንያቱም አንዳንዴ እንደዚህ ስንከትፍ በደንብ ተደራድሎ ስለማይቀመጥ መክተፊያችን ላይ እጃችን ሊቆረጥ ይችላል ማለት ነው። የከተፍነውን ነጭ ሽንኩርት እንጨምራለን። አብረን ትንሽ እናቁላላለን። ከዛ እዚህ ጋር ያዘጋጀነውን ጎመን ትንሽ ከተፍ ከተፍ እናደርገዋለን። ከዛ ልክ እንደዚህ ሲቁላላ ሽንኩርቱ የከተፍነውን ጎመን አምጥተን እንደዚህ እንጨምራለን። ካልቻለው ድስቱ ትንሽ ወረድ እስኪል እንጠብቅና ከዛ ያው ጎመን ወዲያው ሙሽሻል የሚለው ከዛ ወዲያው ደግሞ ሌላውን እንጨምራለን ማለት ነው። የኔ ድስት ግን የሚችል ይመስለኛል። እሺ እንደዚህ አፈን እናርጋታቱን ቀነስ እናርገው እንዳያርብን። ከዛ ውሃውን ሲያጣ ጎመኑ በሚገባ ሙሽሽላል ማለት ነው። ጎመኑ ደግሞ እስኪጎድል ድረስ እኔ ድንቹን አዘጋጃለሁ። በምንፈልገው ቅርጽ መቆረጥ እንቻለን። እኔ በዚህ ቅርጽ ነው የምቆርጠው። የምከትፈው ድንቹን አሁን ለማማሰል ምንም አንቸገርም ማለት ነው። ከዛ እንደዚህ ጉድል ካለልን በኋላ እናንተ ከፈለጋችሁ ጎመኑ በጣም እንዲበስል ከፈለጋችሁ ጎመኑን ማብሰል ይጠበቅባችኋል ማለት ነው። እንደኔ ግን ጎመኑ በጣም እንዲበስል ስለማልፈልግ ስለዚህ ድንቹን አሁን ጨምራለሁ። ከተፌ አጥቤ ያዘጋጀሁትን ድንች እንደዚህ ጨምርና ትንሽ አዋህጀው። ውሃ ከመጨመሪያ በፊት ትንሽ አብሮ እንዲቁላላ አረጋለሁ። አያችሁ የራሱን ውሃ አወጣ ጎመኑ። አሁን ድንቹን እንዲያባስልኝ በጣም ጥቂት ውሃ እጨምርበታለሁ፣ ብዙ ግን አልጨምርም። አሁን እየበሰለ ይታያችኋል ድንቹ እንደ መፈራረስ እያለ ነው። ስለዚህ ምን አደርጋለሁ መሰላችሁ? ጨው አለኝ፣ ጨው ጨምራለሁ። ከዛ ጥቂት ቆንዶ በርበሬ አደርጋለሁ።
ከዛ ምን አረጋለሁ መሰላችሁ? እዚ ጋር ቃሪያ አዘጋጅቻለሁ። እንደዚህ አይነት ቃሪያዎች እንደዚህ ቃሪያውን ጨምራለሁ። እናረጋውና አንዴ ከፍል እንዲተከተክ አረጋለሁ። አሁን በቂውን ያክል ተንደክተቋል። ጫውን በጣም ቆንጆ ነው ያለው። ስለዚህ እሳቴን አጠፋና ከሳቱ ላይ ፍቅቅ አረጋዋለሁ እንድንቹ እንዳይበስል ይበጣ። ዛን ሚጥሚጣና ቀርባለሁ። ከዛ ከጎን ሚጥሚጣና አረግና እርግጠኛ ነኝ መቼም ሚጥሚጣ በርበሬ ምናምን የሚያቃጥል ነገር እንደምወድ በጣም የተረዳችሁኝ መስለኛል አይደል? ነባር ተመልካቾቼ ማለት ነው አዲሶች ሳትሆኑ በጣም ከመላችሁ በላይ በጣም የምወደው። እንታረጉና ከዛ ሚጥሚጣችሁን ጠቀስ ታረጉና በእውነት አሪፍ ምግብ ነው። እርግጠኛ ነኝ ያው የሁላችን ህይወት እንግዲህ የብዙ ኢትዮጵያውያን ህይወት ወይም የሀበሻ ህይወት ተመሳሳይ ስለሆነ እናንተም እንደዚህ ድሮ በልታችሁት የምታውቁት አይነት ወጥ ወይም ደግሞ እስካሁንም እየበላችሁት ያለ አይነት ወጥ ነው ብዬ አስባለሁ። እንደው ለማስታወስ ያክል ነው እንጂ እንደምታውቁት እርግጠኛ ነኝ። እና እንግዲህ እንደዚህ ሰርታችሁ ተመገቡ ብያለሁ። በጣም ቆንጆ ነው። እኔ እንደዚህ ይሁን እንደምታዩት በሚጥሚጣ በደንብ እያጣጣምኩት ነው። የምር ነው ማለት ነው። በጣም ነው የሚጣፍጠው። ጎመንና ድንች አንድ ላይ ቆንጆ ምግብ ነው። እንደለወጥም ደግሞ በጣም ጥሩ ነገር ነው ብዬ አስባለሁ። እንደወዳችሁ ተስፋ አደርጋለሁ። እንግዲህ የራሳችሁም ካላችሁ አስታውሻችኋለሁ ማለት ነው። ስለዚህ እንደ ሁሉ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። ለዛሬ የነበረኝ የጎመን በድንች አሰራር ይሄን ይመስል ነበረ። አዲስ ናችሁ ቻናሌ ቻሌንጅ ከወዳችሁት ሰብስክራይብ ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።